ግራፍ ኦፍ graph ኦፍ an equation of የሚለውን እናያለን እዚህ ጋር ኤም ማለት ራሽናል ነምበር ነው ኤሚዝ ኤለመንት ኦፍ ራሽናል ነምበር በቲቲስ ዲፍሬን ፍሮም ዜሮ ማለት ነው እና ዜሮ ያልሆነ የትኛውም ራሽናል ነምበር ነው ኤም ማለት እና በዚህኛው ቪዲዮ ላይ የምናየው ዋይ ኳልቱ በኤምክስ ፎርም የተሰጠንን ኢኬሽን ወይም ደግሞ ሊነር ኢኬሽን ግራፍ ድራው ማድረግ እናያለን ማለት ነው ከዚህ በፊት በነበረን ቪዲዮ ላይ ስለ ሆሪዞንታል ላይን አይተናል ሆሪዞንታል ላይን የሚባሉት ምን አይነት ላይኖች ናቸው ዋይ ኳልቱ የሆነ ነምበር ብለን የምንገልጸው ኢኬሽን ይሄኛው ሆሪዞንታል ላይን ነው ቨርቲካል የሚባለው ደግሞ ኤክስ ኳልቱ የሆነ ነንበር ብለን ዲስክራይብ የምናደርገው እነዚህ ቨርቲካል እና ሆሪዞንታል ላይን ናቸው እና ቨርቲካልና እና ሆሪዞንታል ላይን ከአርት ላይ እንዴት ድራው ማድረግ እንደሚቻል አይተን ነበረ በዚህኛው ቪዲዮ ላይ የምናየው ዋይ ኳልቱ ኤምክስ በዚህ ፎርም የተሰጠንን ኢኩዌሽን ግራፉን ድራው ማድረግ ወይም ደግሞ ከአርት ላይ ማሳየት እናያለን ማለት ነው ዜራር ሰቨራል ሜተርስ ዛት ካምቤ ዩስድ ቱ ግራፍ የሊነር ኢኪሽን የሆነ ሊነር ኪሽንን ግራፍ የምናደርግበት ወይም ደግሞ ግራፉን ድራው የምናደረግበት ብዙ ሜተዶች አሉ ሰቨራል ሜተዶች አሉ ዘሜተድ ዩድ ስታርት ሴክሽን ቱ ግራፍ ኢስኮልድ ፕሎቲንግ ፖይንት እና ከመጀመሪያኑ ጀምረን ት ሚንስ ሆሪዞንታል ላይኖችን ቨርቲካል ላይኖችን ድራው ለማድረግ ወይም ግራፉን ድራው ለማድረግ የተጠቀም ዘዴ ፕሎቲንግ ፖንት ተብሎ ይጠራል ማለት ለምሳሌ እዚህ ጋር መጻፋችሁ ላይ ዋይ ኳልቶ ኔጌቲቭ ፎር የሚል ኦኬሽን ሊነር ኦኬሽን አለ እና የዚህ ሊነር ኦኬሽን ግራፍ ድራው ተደርጓል እና ይሄ ግራፍ ድራው የተደረገው እንዴት ነው ዋይ ኳልቶ ኔጌቲቭ ፎር ላይ ዋይ ኳልቶ ኔጌቲቭ ፎር ላይን ላይ ይሄ ላይን የፖይንቶች ስብስብ ነው ብለናል አይደል ብዙ ኦርደርድ ፔር የሆኑ ፖይንቶችን እናገኛለን እና እዚህ ጋር እነዚህ ኦርደርድ ፔር ፖይንቶች ላይ የዋይ ፓርታቸው ምንድ ነው ኮንስታንት ነው ዋይ ኳልቱ ኔጌቲቭ ፎር ላይ የዋይ ፓርታቸው ኮንስታንት ነው ዛት ሚንስ ኔጌቲቭ አራት እዚህ ጋርም ኔጌቲቭ አራት እናገኛለን ግን የኤክስ ፓርታቸው ምንድን ነው ቫሪብል ነው የተለያየ የኤክስ ቫሊዩ እናገኛለን ማለት ነው ይሄ ማለት ኦርደር ፔሮችን ስንሰራ ለምሳሌ ኔጌቲቭ ሁለት ከኔጌቲቭ አራት ጋር ፔር ያደረጋል ኔጌቲቭ አንድ ኔጌቲቭ አንድ ከኔጌቲቭ አራት ጋር ፔሪ ያደርጋል ኤክስ ቫሊዮች ይቀያየራሉ ዜሮ ከኔጌቲቭ አራት ጋር ፔሪ ያደርጋል። በዋይ በይ ወይም ዋይ ኳርቶ ኔጌቲቭ አራት ይ በሚገኝ ላይ ያሉ ፖይንቶች ናቸው እነዚህ ሌላ ደግሞ ኤክስ ፓርት አንድና ኤክስ አንድ ከዛ ዋይ ደግሞ ኔጌቲቭ አራት ይሆናል ማለት ነው አንድና ኔጌቲቭ አራት ሁለትና ኔጌቲቭ አራት ሶስት እና ኔጌቲቭ አራት ያለ ብዙ ኦርደር ፔየሮችን ፎርም ማድረግ እንችላለን ከዛ እነዚህ ፖይንቶችን እነዚህን ያገኘናቸውን ፖይንቶች ምን እናደረጋለን ከአርቲስያን ፕሌን ላይ ፖይንት እናደረጋለን ወይም ፖይንት ማድረግ ማለት የተሰጠንን ፖይንት ወይም ደግሞ ኦርደር ፔየር ካርቲሲያን ፕሌን ላይ ማመልከት ነው ሎኬሽኑን ማሳየት ነው ፖይንት ማድረግ ማለት ስለዚህ ኔጌቲቭ ሁለት እና ኔጌቲቭ አራት ካርቲሲያን ፕሌን ላይ ያለበትን ቦታ እናሳያለን ማለት ነው እና ኔጌቲቭ ሁለት ኔጌቲቭ አራት ያው ሁለቱም ኔጌቲቭ ነበሮች ስለሆኑ ሰርድ ኳድራንት ላይ ነው የምናገኘው ዛቲስ ኔጌቲቭ ሁለት እዚህ ጋር ከላይ ይሆናል የኤክስ ፓርት ኔጌቲቭ አራት ደግሞ የዋይ ፓርት ታች ይሆናል ማለት ነው እና ሁለቱም የሚገናኙበት ቦታ እዚህ ጋር ነው ማለት ነው ፖይንቱ የሚሆነው ሌላ ደግሞ ኔጌቲቭ አንድ ና ኔጌቲቭ አራትን እዚህ ጋር ነው የምናገኘው ዜሮ እና ኔጌቲቭ አራት ዋይ አክስ ላይ እናገኛለን አንድ ኔጌቲቭ አራት እዚህ ጋር እናገኛለን ቢካውዝ አንድ እዚህ ጋር ነው ያለው ሁለት ከዛ ሁለት እና አራት ደግሞ እንደዚህ እናገኛለን ማለት ነው አሁን ይሄኛው መንገድ ምንድነው ፖይንቶችን ፕሎት አድርገናል አይደል እነዚህን ፖይንቶች ካርቲዚያን ላይ ልክ በዚህ ፎርም ፕሎት እናደርጋለን ወይም ደግሞ ሎኬሽናቸውን እናስቀምጣለን ማለት ነው ያሉበትን ቦታ ከዛ በኋላ እነዚህን ፖይንቶች ኮኔክት እናደርጋለን ወይም ደግሞ እነዚህን ፖይንቶች ኮኔክት የሚያደርግ ላይን ድረው እናደርጋለን ማለት ነው እና ይሄ ላይን ምን ተብሎ ይጠራል ዋይኳርቱ ኔጌቲቭ አራት ተብሎ ይጠራል እና ይሄንን ግራፍ ወይም ደግሞ ይሄንን ላይን ድራው ያደረግ ነው ምን በመጠቀም ነው ፖይንቶችን ፕሎት በማድረግ ነው ስለዚህ ይሄ ዛዴ ምን ተብሎ ይጠራል ፕሎቲንግ ፖይንት በመባል ይጠራል ማለት ነው ኦር ዘፖንት ፕሎቲንግ ሜተር ፕሎቲንግ ፖንት ወይም ፖይንት ፕሎቲንግ ሜተር ተብሎ ይጠራል ፖንቶችን ካርሲያም ላይ ፖይንት በማድረግ ወይም ደግሞ ሎኬት በማድረግ ከዛ በኋላ እነዛን ፖይንቶች አንድ ላይ ኮኔክት እናደርጋለን ማለት ነው ኮኔክት ስናደርግ የሆነ ላይን እናገኛለን እና ያ ላይን ለተሰጠን ኢኬሽን ግራፍ ይሆናል ማለት ነው እና ፕሎቲንግ ፖይንት በመጠቀም ነው የሰራ ነው ማለት ነው ከዚህ በፊት ያሉትን ግራፎች አክቲቪቲ ስሪ ፖይንት ስሪ ይሄኛው አክቲቪቲ ያው ከዚህ በኋላ ያለውን በምንማርበት ጊዜ ያው በጣም ስለሚረዳም እነዚህን ጥያቄዎች ሰርተን እንለፋቸው አንደኛ ዲን ሊነር ኢን ዋን ን ቫሪል ኢንቱ ቫሪልስ ሊነር ኬሽን ን ን ቫሪብል የሚባለው ምን አይነት ሽን ነው ሊነር ኢንቱ ሪል የሚባለው ምን ይነት ነው የሚለውን ዲፋይን ስናረግ ሊነርሽን ን ቫሪየብል ማለት ያው ሊነርኬሽን ሁለት አልጀብሪ ስፕሬሽኖች በእኩል ይሆናል ሳይንስ ይገናኙ ሊነር ሽን ብለን እንጠላለን እና ን ሪል ሲሆን አንድ አይነት ቫሪብል ያለው ማለት ነው። ነውሪብል የሚባለው ምንድንነው ኢ ለተር ነው ለተር ሆኖ የሆነ አናውን ነንበርን ተክቶ የገባ አናውን ነንበርን ሪፕሌስ ያደረገ ፊደል ነው ለተር ነው ስለዚህ ኢን ዋን ቫሪብል ማለት አንድ አይነት ቫሪብል ብቻ ያለው ማለት ነው ዛት ሚንስ እዛ ኬሽን ውስጥ ወይ ኤክስ ብቻ ቫሪብል የሚለው እናገኛለን ወይም ቫሪብል ኤ ብቻ እናገኛለን የተለያየ ቫሪብል አናገኝም ማለት ነው ዋን ቫሪብል ማለት አንድ አይነት ብቻ ቫሪብል ነው የምናገኘው ኢንቱ ቫሪብል ሲሆን ደግሞ ሁለት የተለያየ አይነት ቫሪብሎች ይኖራሉ ለምሳሌ ኤክስ እና ዋይ ሊሆን ይችላል ኢኩዌሽን ፎርም ስናደርግ ኢንዋን ቫሪብል በሚሆንበት ጊዜ ምን አይነት ኢኩዌሽን መስራት እንችላለን ለምሳሌ ኤክስ ፕላስ ቱ equal ቱ 2 ፕላስ plus እንደዚህ አይነት ኢኩዌሽን ኢንዋን ዋን ነው ባለ አንድ ቫሪብል ነው ማለት ነው ምክንያቱም ኤክስ ብቻ ነው ቫሪየብል ያለው አንድ አይነት ቫሪብል ብቻ ነው የምናገኘው ስለዚህ ይሄኛው ላይክ ተርም ኮሌክት በማድረግ ወይም ደግሞ ወደ አንድ ሳይድ በማምጣት ሶልቭ ማድረግ እንችላለን አሁን ለምሳሌ ይሄኛውን ሶልቭ ለማድረግ ቱ ኤክስን ወደዚኛው ሳይድ ስናመጣ ኤስ ማይነስ ኤስ ማይነስ ቱ ኤስ ኢኳልቱ ኮንስታንት ነበሮችን ደግሞ ወደ አንድ ሳይድ እንወስዳቸዋለን ትሚንዝ ሁለትም ወደዚኛ ወደ ሶስት ሳይድ እናመጣለን ሶስት ሲቀነስ ሁለት ይሆናል ማለት ነው ኤክስ ማይነስ ቱ ኤክስ ማለት ኔጌቲቭ ኤክስ ነው የምናገኘው እኩል ይሆናል አንድ ይሆናል ማለት ነው ስለዚህ ሁለቱንም ሳይድ በኔጌቲቭ አንድ እናባዛለን እዚህ ጋር ኤክስን ፖዘቲቭ ለማድረግ ማለት ነው እና በኔጌቲቭ ስናባዛ ኔጌቲቭ ታይም ኔጌቲቭ ፖዘቲቭ ነው የምናገኘው ወይም ሁለቱንም ሳይድ በኔጌቲቭ አንድ ስናባዛ ኔጌቲቭ አንድ ሲባዛ ኔጌቲቭ ኤክስ ሚንስ ፖዘቲቭ ኤክስ ነው የምናገኘው ምክንያቱም ኔጌቲቭ ቁጥር ከኔጌቲቭ ጋር ሲባዛ ፖዘቲቭ ቁጥር ነው የሚሰጠን እኩል ይሆናል አንድ ሲባዛ ኔጌቲቭ አንድ ደግሞ ኔጌቲቭ አንድ እናገኛለን ኤክስ ኳልቱ ኔጌቲቭ አንድ ይሆናል ማለት ነው ባለ አንድ ቫሪብል ነው ባለ ሁለት ቫሪብል የሚባለው ደግሞ ባለ ሁለት ቫሪብል የሚባለው ሁለት አይነት ቫሪብል ያለው ማለት ነው ለምሳሌ ኤክስ ፕስ ዋይ ኢኳልቱ to ሊሆን ይችላል ልክ በዚህ አይነት ፎርም ከተሰጠን ይሄ ባለ ሁለት ቫሪብል ነው ምክንያቱም ኤክስ እና ዋይ የተባሉ የተለያየ ቫሪብል ስላለ ማለት ነው ሁለተኛ ጥያቄ which of the following is a linear equation in one variable? ስለዚህ እዚህ ጋር ከተሰጠን ኢኩዌሽን ውስጥ ባላንድ ቫሪየብል የሆነ ሊነር ኢኩዌሽን የትኛው ነው? ኤ ላይ ስ ስ ፕስ ኢኳልቱ ፎር ማይነስ ኤስ እዚኛው ላይ ስናይ በአንድ ቫሪብል ብቻ ነ ያለን ስለዚህ ኢ ሊነሪሽን ን ን ሪል ማለት እንችላለን ቢ ላይ ኤክስ ፕስ ፎ ኳል ር ኤክስ ፕስ ስሪ አለን ቢ ላይ ያለውን ባለአንድ ቫሪብል ሊነርኬሽን እንደሆነ ዴተርማይን ለማድረግ መጀመሪያ ሶልቭ ማድረግ አለብን ይሄኛውን ሶልቭ ስናደረግ ምንድንነው የሚሆነው ኤስ ፕስ ኤክስ ፕለስ ፎር ኢኳልቱ አንድ ቨር ሁለተኛ ሲባዛቱ ክስ ፕላስ የሚለው ይሄኛው ብራኬቱን ሪሞቭ ምን ይሆናል አንድ ሁለተኛን ዲስትርቢቲ ፕሮፖርቲ በመጠቀም ሪሞቭ እናደርጋለን። ይሄኛውን አንድ ሁለተኛ ውስጥ ካሉት ቁጥሮች ጋር እናባዛለን ማለት ነው እና በመጀመሪያ አንድ ሁለተኛን ከሁለት ኤክስ ጋር ስናባዛ ስት ለምናገኘው ይሄ ሁለት ከሁለት ጋር ከአንስልድ ሲሆን ኤክስ ብቻ ይቀራል ማለት ነው ስ ፕላስ እንደገና አንድ ሁለተኛን ከሶስት ጋር ስናባዛ ሶስት ሁለተኛን እናገኛለን ከዛ ይሄኛውን ሶልፍ ስናደርግ ቫሪብሎችን ወደ አንድ ሳይድ እናመጣለን ኤክስን ወደዚህኛው ሳይድ እናመጣለን አራትን ደግሞ ወደዚኛው ሳይድ እንወስዳለን ከዛ ምን ይሆናል ኤክስ ማይነስ ኤክስ ኢኳል ቱ ስሪ ኦቨር ቱ ማይነስ ፎር ይሆናል ማለት ነው እና ኤክስ ኤክስ ማይነስ ኤክስ ማለት ያው ከፊት ለፊት ያላቸውን ኮፊሽንት ነው የምንቀናንሰው አንድ ሲቀነስ አንድ እንደማለት ነው እና አንድ ሲቀነስ አንድ ዜሮ ነው ከዛ ዜሮ ሲባዛ ኤክስ ዜሮ ራሱ ነው ማለት ነው የሚሆነው ስለዚህ መልሳችን ዜሮ እክል ይሆናል ሶስት ሁለተኛ ማይነስ ፎር ይህኛውን ለመቀናነስ ምንድ ነው ሶስት ሁለተኛ ሲቀነስ አራት ከአራት በታች አንድ አለን ክሪስ ክሮስ በማድረግ መስራት እንችላለን ዘን ሶስት ሲባዛ አንድ ሶስት ሲባዛ አንድ ሶስት እራሱ እናገኛለን ሲቀነስ አራት ሲባዛ ሁለት ስምንት ሲካፈል ለስንት ለሁለት ሁለት ሲባዛ በአንድ ሁለት ይሆናል ማለት ነው ሶስት ሲቀነስ ስምንት ኔጌቲቭ አምስት ነው ኔጌቲቭ አምስት ሁለተኛ ይሆናል ማለት ነው ዜሮ ኩል ኔጌቲቭ አምስት ሁለተኛ እናገኛለን እና ይሄ ኬሽን ሊነር ኬሽን ሊነር ኬሽን ኢንዋን ቫሪብል የሚባለው ምንድን ነው በምን አይነት ስታንዳርድ መጽሐፍ አለበት ኤኤክስ ፕላስ ቢ ኢኳልቱ 0 ፎርም መጽፍ አለበት ማለት ነው የሆነ ሊኒሽን ንዋን ቫሪብል ለማለት ኤ ኤስ ፕላስ ቢ ኢኳልቱ ዜ ፎር መጽፍ አለበት ኤ እና ቢ እዚህ ጋር ኮንስታንት ነንበር ናቸው ግን ኤኤ ኢስ ዲፍሬን ፍሮም 0 ማለት ነው ኤ የትኛውም ነንበር ሊሆን ይችላል ግን ዜሮ ያልሆነ ማለት ነው ስለዚህ ለምሳሌ እዚህ ጋር ቁጥር ተክተን ኤ ሁለት ኤክስ ብናደረግ ሁለት ኤክስ ፕላስ ሶስት እኩል ይሆናል ዜሮ ይሆናል እና በዚህ ፎርም የሚጻፍ ሊነሪኬሽን ነው ምን የሚባለው ኢንዋን ቫሪየብል የሚባለው አንድ ቫሪየብል ያለው ሌላ ደግሞ ኤክስፕሬስ ስናደረገው ምን ይሆናል ይሄኛውን በኤክስ ፎርም ስናስቀምጠው ቱ ኤክስ ኢኳልቱ ኔጌቲቭ ሶስት ከዛ ሁለቱንም ሳይድ በሁለት በሁለት ስናካፍል ኤክስ ኳልቱ ኔጌቲቭ ሶስት ሁለተኛ የሆነ ነንበር እናገኛለን ኤክስ ኢኳል ብለን የሆነ ነንበር እናገኛለን ማለት ነው እና እንደዚህ ሲሆን ኢንዋን ዋን ነው ግን ይሄኛውን ሶልቭ በምናደርግበት ጊዜ ቢል ያለውን ሶልቭ ስናደርግ ስንት ያገኘ ነው 0 እኩል ይሆናል ኔጌቲቭ አምስት ሁለተኛ የሚል ነገር ነው ያገኘ ነው ስለዚህ በዚህ ፎርም ከመጣ ያው ስታንዳርድ ፎርሙን በዚህ ፎርም አይደለም ያገኘ ነው ወይም ስታንዳርድ ፎርም ሲባል x እኩል ይሆናል ብለን የሆነ ቁጥር ማግኘት አለብን ስለዚህ በዚህ ፎርም ስላልመጣልን ይሄኛው ሊነር ኢኩዌሽን ኢን ዋን ቫሪብል ማለት አንችልም ማለት ነው ሲ ያለውንም ስናይ እዚህ ጋር የኤክስ ቫሪዎችን ሶልቭ እናደርጋለን በዚህኛው ሳይድ ላይ ያለውን ሶልቭ ለማድረግ ዲስትሪቢቲቭ ፕሮፖርቲ በመጠቀም ብራኬቱን እናጠፋለን ስለዚህ ሶስት ሲባዛ ሁለት 6 ይሆናል34 12እኩል ይሆናል ሲቀነስ ሶስት ሲባዛ 12 ይሆናል እኩል ይሆናል 2 ሲባዛ 3 6 ሲቀነስ ይሆናል ማለት ነው ላይክ ተርሞችን ኮሌክት ስናደርግ ስድስት ኤክስ ሲቀነስ ስድስት ኤክስ እኩል ይሆናል ኔጌቲቭ አስራ ሁለት ሲደመር አስራ ሁለት ይሆናል ማለት እችኛዋን ኔጌቲቭ አስራ ሁለት ወደዚህኛው ሳይድ እንወስዳለን እችኛዋን ስድስት ኤክስ ወደዚህ እናመጣታለን ማለት ነው ስድስት ኤክስ ሲቀነስ ስድስት ኤክስ ዜሮ ነው እኩል ይሆናል ኔጌቲቭ አስራ ሁለት ሲደመር አስራ ሁለት ዜሮ እናገኛለን ማለት ነው ይሄኛው ምንድነው ስታንዳርዱን የጠበቀ አይደለም ቢካውስ ስታንዳርድ ማለት ኤክስ ኢኳልቱ ብለን የሆነ ቁጥር ማግኘት አለብን ስታንዳርድ ፎርም የሊነሪኬሽን ኢንዋን ስታንዳርድ ፎርም ማለት ኤክስ ብለን የሆነ ቁጥር ማግኘት አለብን በዚህ ጋር ሳይድ ላይ ቁጥር ነው ያለው ዜሮ ኳልቱ ዜሮ ስለዚህ ይሄኛውም ሊነሪኬሽን ኢንዋን ቫሪብል ማለት አንችልም ማለት ነው እና ስታንዳርድ ፎርም መሆን አለበት ኤክስን ሶልቭ ጊዜ ኤክስ ኢኳልቱ ብላችሁ የሆነ ነንበር ስታገኙ ሊነር ኬሽኑ ኢንዋን ቫሪብል ይሆናል ማለት ነው ሶስተኛ ሪፈር ዘ ኤ ሃው ሜኒ ሶሊሽን ዱ ዩ ጌት ፎር ለእያንዳንዱ ኢሽን ስንት ሶሉሽን እናገኛለን እዚህ ጋር ሁለተኛ ላይ ላለው በምንሰራበት ጊዜ ኤ ላይ ያለውን ስንሰራ ኤ ላይ ያለውን ስንሰራ ስሪ ኤክስ ፕላስ ዋን ኢኳል ፎር ማይነስ ኤክስ ነው ስለዚህ ሶሉሽን ስንት ሶሉሽን ነው የምናገኘው

ሶስት አራተኛ ይሆናል ማለት ነው እና እንደዚህ ስናገኝ ኤክስ አንድ ሶሉሽን ያገኘ ነው የኤክስ ዋጋ ሶስት አራተኛ ብቻ ነው ይሄኛውን ቫሉ ብቻ ሰብስቲቱ ስናደርግ ነው ይሄን ኖኬሽን ትክክል የሚያደርግ ነንበር የምናገኘው ማለት ነው ሌላኛው ደግሞ ቢ ላይ ያለውን ስንሰራ ቢ ላይ ቅድም ሶልቭ አድርገን ነበረ ስንት ነበር ያገኘ ነው ዜሮ ኢኳል ቱ ኔጌቲቭ አምስት ሁለተኛ ነበረ እና እንደዚህ አይነት ነንበር በሚመጣበት ጊዜ እንደዚህ አይነት ቁጥር ስናገኝ ምንድነው እነዚህ ሁለቱም እኩል አይደሉማ ይሄኛው ምንድነው ፎልስ የሆነ ኤክስፕሬሽን ነው ማለት ነው ወይ ደግሞ ፎልስ የሆነ አገላለጽ ነው እናም በዚህ አይነት ፎርም በሚመጣበት ጊዜ ምንድነው እዛ የተሰጠን ኤኬሽን ወይም ደግሞ ለክ ፎርም የተሰጠን ላይ የትኛውም ነምበር ሰብስቲት ብናደርግ ሁለቱንም ኤኬሽን እኩል ሁለቱንም ኤክስፕሬሽን እኩል የሚያደርግ ቁጥር አናገኝም ማለት ነው በእንደዚህ አይነት ፎርም በምናገኝበት ጊዜ ኢኩዌሽንን ሳቲስፋይ የሚያደርግ ሶሉሽን አናገኘውም ስለዚህ በዚህ ፎርም ሲሆን ኖ ሶሉሽን እንላለን ማለት ነው ለምሳሌ ቢ ላይ ስናይ ያለውን ይሄኛውን ስናይ ዜሮ እኩል ይሆናል ኔጌቲቭ አምስት ሁለተኛ ነበር የመጣው እና እነዚህ ሁለቱም ቁጥሮች እኩል አይደሉም ስለዚህ እኩል ካልሆኑ እዚህ ጋር ይሄኛውን ኢኩዌሽን ምን የሚያደርግ ይሄኛውን ኢኩዌሽን ሳቲስፋይ የሚያደርግ ምንም አይነት ነንበር አናገኝም ወይም ምንም አይነት ሶሉሽን አናገኝም ማለት ነው ለዚህኛው የትኛውንም ቁጥር ሰብስቲት ማድረግ ትችላላችሁ ስተኩ እኩል ላይ እኩ ላይ ያደርገው ኤክስፕሬሽን እኩል ያመጣም ማለት ነው ስለዚህ ይሄኛው ኖ ሶሊሽን ለዚህኛው ሶሉሽን የለውም ማለት እንችላለን ሲ ላይ ደግሞ ኤክስ ቫልዩ ሶልቭ ስናደርግ ስንት ነበር ይመጣለን ዜሮ ኢኳል ዜሮ ማለት ነው እና 0 ሮ ዜሮ ይሄ ትሩ ኤክስፕሬሽን ሁለት እኩል የሆነ ቁጥር ከመጠ ለምሳሌ አንድ ኢኳል አንድ 1 10 አስር ዜሮ 0 ተመሳሳይ እኩል የሆነ ቁጥር ከመጣ እንዲሁ ስናይ ኢት ኢዝ ነው ማለት ነውና በዚህ ፎርም የምናገኝ ከሆነ ኢኬሽኑ ምንድን ነው? ብዙ ሶሉሽን አለው ወይም ኢንፋናይት የሆነ ሶሉሽን አለው እንላለን ኢንፋናይት ሶሉሽን አለው እንላለን ዛት ኤክስ ቦታ ላይ የትኛውንም ቁጥር ብንተካ ይሄኛውን ኢኬሽን ሳቲስፋይ የሚያደርግ ነበር ይሆናል ማለት ነው ወይም ሁለቱንም ሳይድ ላይ ያለውን ኤክስፕሬሽን እኩል ያመጠዋል ለምሳሌ ቁጥር በመተካት እንዲ ኤክስ ኳልቱ ዜሮ 0 ብንተካ ለምሳሌ x ኳልቱ ዜሮ 0 ብንወስድ ኤክስ ኳልቱ ዜሮን 0 እዚህ ጋር እዚህ ጋር ዜሮ መተካት እንችላለን እዚህ ጋርም ዜሮን ተካ እዚኛው ላይ ዜሮ ስንተካ ሁለት ሲባዛ ዜሮ ይሆናላ ስለዚህ ሁለት ሲባዛ ዜሮ ማለት ዜሮ ነው ሁለት ሲባዛ ዜሮ ዜሮ ሲቀነስ አራት ከዛ ሲባዛ በሶስት አለን እኩል ይሆናል እዚህ ጋርም ውስጥ ሶስት ሲባዛ ዜሮ ስንል ስንት ነው ቱታይም ታይም ሶስት ሲባዛ ዜሮ ዜሮ ነው ዜሮ ሲቀነስ ስድስት እናገኛለን ማለት ነው እና ሶስት ሲባዛ ዜሮ ሲቀነስ ኔጌቲቭ አራት ኔጌቲቭ አራት ራሱ ነው እኩል ይሆናል ሁለት ሲባዛ ዜሮ ሲቀነስ ኔጌቲቭ ስድስት ኔጌቲቭ ስድስት ይሆናል ሶስት ሲባዛ ኔጌቲቭ አራት ኔጌቲቭ አስራ ሁለት ነው ይሄኛውም ስንት ነው ኔጌቲቭ አስራ ሁለት እናገኛለን እና እኩል የሆነ ቁጥር ያገኘ ነው ማለት ነው ስለዚህ ሌላ ቁጥር አንድም ብንተካ አንድ በመተካ ስናይ ሁለት በኤክስ ቦታ አንድ ስንተካ ስንት ይሆናል ሁለት ሲባዛ አንድ ሁለት ራሱ ነው ከዛ ሁለት ሲቀነስ አራት ከስንት ጋር እናባዛለን እዚህ ጋር ከሶስት ጋር እናባዛለን እኩል ይሆናል እዚህ ጋርም ሶስት ሲባዛ ኤክስ ላይ ሶስት ሲባዛ አንድ ስናደረግ ስንት ነው የምናገኘው ሶስት ራስ ይሆናል ሁለት ታይም ሶስት ሲቀነስ ስድስት ይሆናል ማለት ነው እናም ሶስት ኢንቱ ሁለት ሲቀነስ አራት ኔጌቲቭ ሁለት ነው ሁለት ታይም ሶስት ሲቀነስ ስድስት ኔጌቲቭ ሶስት ይሆናል ማለት ነው እና ሶስት ሲባዛ ኔጌቲቭ ሁለት ኔጌቲቭ ስድስት ነው ሁለት ሲባዛ ኔጌቲቭ ሶስት ኔጌቲቭ ስድስት አሁንም እኩል የሆነ ቁጥር ያገኘ ነው ስለዚህ የትኛውንም በኤክስ ቦታ ላይ የትኛውንም ቁጥር ብንተካ ኢኬሽኑን ሳቲስፋይ የሚያደርግ ነንበር ነው የምናገኘው ስለዚህ እንደዚህ አይነት ኢኬሽኖችን ሶልቭ ስታደርጉ እኩል የሆነ ቁጥር ከመጣ ዛቲስ ዜሮ ከዜሮ ጋር እኩል የሆነ አስር ከአስር ጋር እኩል የሆነ ተመሳሳይ የሆነ እኩል የሆነ ቁጥር ከመጣ ይሄ ኬሽን ኢንፋናይት የሆነ ሶሉሽን አለው ማለት ነው ኢንፋናይት ማለት በጣም ብዙ ሶሉሽን አለው ማለት እንችላለን ማለት ነው ላይ ያለውን ጥያቄ ስናይ ሶስተኛ ቢ ዋት ካን ዩ ኮንክሉድ አባውት ዘ ነምበር ኦፍ ሶሉሽን ፎር ሊነር ኢኬሽን ኢን ቫሪብል ስለዚህ ኢን ቫሪብል ለሆነው ደግሞ ዋት ካን ስለዚህ ጋር ከላይ ያሉት ሁለተኛ ላይ ያሉት ኢኬሽን ኢኬሽን ውስጥ ባላንድ ቫሪብል የሆነው የትኛው ነው ብለናል ኤ ላይ ያለው ብቻ ነው ብለናል ኤ ያለው ብቻ ነው ባለ አንድ ቫሪብል ስለዚህ ባለ አንድ ቫሪብል ለሆኑት ኢኬሽኖች ነምበር ኦፍ ስንት ነው አንድ ሶሉሽን ያለው ኤ ላይ ያለውን ሶልቭ ስናደርግ ኤክስ ስንት ነበር ያገኘ ነው የሆነ ቁጥር ነው ነው እና አንድ ሶሉሽን ብቻ ነው የሚኖራቸው ሊነር ኢኬሽን ኢን ዋን ቫሪብል ሲሆኑ አንድ ኢኬሽን ብቻ ይኖራቸዋል ማለት ነው አራተኛ ጥያቄ ዘፎሎ ር ሊነር ኬሽን ኢንቱ ቫሪብል ስለዚህ በለሁለ ቫሪብል የሆነ ኬሽን ማለት ሁለት የተለያየ ቫሪብል የያዘ ማለት ነው እናም ኤ ላይ ኤክስ ኳልቱ ኔጌቲቭ ማለት ባለ አንድ ቫሪብል ነው ኤ ኳልቱ ኔጌቲቭ አንድ ቫሪብል ብቻ ያለው ብቻ ነው ባለ ነው ቢ ላይ ያለውን ቱዋይ ሁለት ቫሪብሎች ናቸው ያሉት

ዋይ equal ፎር የሚባል ሊነር ኢኩዌሽን ተሰጥቶናል a ላይ r the point እዚህ ጋር ኦርደርድ ነምበሮች አሉ ኔጌቲቭ 1 ኤንድ 0 ኢንድ 0 ዘ እነዚህ ፖይንቶች ይሄንን ኬሽን ሳቲስፋይ ያደርጋሉ ወይ የሚለውን ነው እና ቼክ ለማድረግ ምንድነው ምን ለምሳሌ የመጀመሪያው ኬሽን እዚህ ጋር ኦርደርድ ኔጌቲቭ 1 አራት ነው ያለው እና የተሰጠን ኢኬሽን ደግሞ ዋይ ኳርቱ አራት ኤክስ ነው ማለት ነው እና ይሄኛው ኦርደር ፔር ይሄን ኢኩዌሽን ሳቲስፋይ ያደርገዋሉ የሚለውን ቼክ ለማድረግ ምንድነው ማድረግ የሚጠበቅብን እዚህ ጋር ኔጌቲቭ አንድ አራት ማለት የኤክስ ፓርቱ ማን ነው ኦርደር ፔሩ ላይ በዚ ጋር የኤክስ ፓርቱ ኔጌቲቭ አንድ ነው የዋይ ፓርቱ ደግሞ አራት ነው ማለት ነው እና እነዚህ እዚህ ጋር ያለውን የኤክስ ቫሊው እዚህ ጋር በተሰጠን ኢኬሽን ላይ ሰብስቲት እናደርጋለን ወይም ደግሞ ስንተካ የዋይ ቫሊዩ አራት ሊሰጠን ይገባል ኤክስ ቫሊዩን ሰብስቲት ስናደርግ ዋይ ኳልቱ አራት ኤክስ ነዋ። እና እዚህ ጋር ኔጌቲቭ አንድ አራት ለዚህኛው ኢኬሽን ሶሉሽን ነው ወይ የሚለውን ቼክ ለማድረግ ምንድነ የምናደርገው ኔጌቲቭ አንድን በኤክስ ቦታ ላይ እንተካለን ዘን ዋይ ኳልቱ አራት ሲባዛ ኔጌቲቭ አንድ በኤክስ ቦታ ላይ ስንተካ ማለት ነው እና አራት ሲባዛ ኔጌቲቭ አንድ ስንት ነው ኔጌቲቭ አራት ነው ማለት ነው ዛት ሚንስ የዋይ ዋጋ ስንት ነው ኔጌቲቭ አራት ነው እና እዚህ ጋር ኔጌቲቭ አንድን ስንተካ ነው ያገኘ ነው ኔጌቲቭ አንድ ስንተካ ኔጌቲቭ አራት ነው የዋይ ቫሉ ያገኘ ነው በተሰጠን ኦርደር ፔር ላይ ደግሞ ኔጌቲቭ አንድ ከስንት ጋር ነው ፔር የሆነው ከአራት ጋር ነው ማለት ነው ስለዚህ ይሄ የተሰጠን ኦርደርድ ፔየር ትክክለኛ ሶሉሽን ሊሆን አይችልም ምክንያቱም ኔጌቲቭ አንድን ስንተካ የዋይ ቫሉ ኔጌቲቭ አራት ነው እያገኘን ያለ ነው ትክክለኛ ሶሉሽን ማለት ኤክስ ቫሉ ኔጌቲቭ አንድ ስንተካ ስንት ነው ማግኘት አለብን አራት ፖዘቲቭ አራትን ነው ሊሰጠን የሚገባው ኢኬሽን ላይ ኔጌቲቭ አንድን ስንተካ አራት ፖዘቲቭ አራትን ነው ሊሰጠን የሚገባው እዚህ ጋር ግን ኔጌቲቭ አራት ስለሰጠ ይሄኛው ኦርደርድ ፔየር ኢኬሽኑን ሳቲስፋይ አያደርግም ማለት ነው ሁለተኛውን ኦርደርድ ፔር ክ ስናደረግ ሁለተኛው ኦርደርድ ር ዜሮ ዜሮ ነው ስለዚህ ሳትስፋይ ያደረገዋለው የሚለውን ክ ስናደረግ ዋይ ኳልቱ አራት ኤክስ ነዋ ኬሽ ነ ስለዚህ ኤክስ ቦታ ላይ ዜሮ ስንተካ ዋይ ቦታ ስንት መምጣት አለበት ይሄኛው ትክክለኛ ሶሉሽን እንዲሆን ዜሮ መምጣት አለበት ቢካዝ እችኛው የመጀመሪያ ዜሮ የኤክስ ፓርት ናት ሁለተኛዋ ዜሮ ደግሞ የዋይ ፓርት ናት ስለዚህ ኤክስ ዜሮ ስንተካ ዋይ ቫሉለር ስንት ማግኘት አለብን እዚህ ጋር በተሰጠነው ኦርደርድ ፔር መሰረት 0 ማግኘት አለብን ኦኬ እሽን ተካ y ኳልቱ አራት ሲባዛ ማለት 0 ነው 0 ነው የምንተካው አራት ሲባዛ ይሆናል ማለት ነው እና ስንት ነው 4 ሲባዛ ዜሮ ዜሮ ነው ያገኘ ነው ዛት ሚንስ ይሄ ማለት 0 ስንት ነው ያገኘ ነው 0 ያገኘ ነው ማለት ነው ሶ ጋር ያገኘ ነው ጋር ተመሳሳይ ነው ስለዚህ ዜሮ ዜሮ ለዚህኛው ኢኬሽን ምን ይሆናል ማለት ነው ሶሊሽን ሊሆን ይችላል ወይም ኢኬሽኑን ሰትስፋ ያደርገዋል ማለት ነው እና ይሄኛው ኔጌቲቭ አንድና አራት ሰትስፋ አያደርገውም ዜሮ ዜሮ ሰትስፋ ያደርገዋል ሁለትና ስምንትን ቼክ ለማድረግ አሁንም ዋይ ዋይኳልቱ ፎር ኤክስ አለን ስለዚህ በኤክስ ቦታ ስንት ነው ምንተካ ሁለት እንተካለን ሁለት ስንተካ ስምንት የዋይ ቫሉ ስምንት መሆን አለበት ትክክለኛው ሶሉሽን እንዲሆን ማለት ነው ስለዚህ ዋይ ኳልቱ አራት ሲባዛ ከስንት ጋር የኤክስ ቫሉ ስንት ነው ላይ ሁለት ነው ስለዚህ ዋይ ኳልቱ ስምንት ይሆናል ማለት ነው ስለዚህ ስንተካ ሁለት ስንተካ ስምንት አግኝተናል ስለዚህ ይሄኛው ምን ይሆናል ሶሉሽን ሊሆን ይችላል ሶስትና እና ዘጠኝን ስናይ አሁንም ዋይ ኳልቱ ፎር ኤክስ ነዋ እና ኤክስ ቦታ ላይ ሶስትን እንተካለን ሶስት ስንተካ ዋይ ዘጠኝ መምጣት አለበት ትክክለኛ ሶሉሽን እንዲሆን ማለት ነው ዋይ ኳልቱ አራት ሲባዛ በሶስት ዋይ ኳልቱ ስንት ነው አስራ ሁለትን ይመጣልን ስለዚህ ይሄ ሶሉሽን ሊሆን አይችልም ቢካውስ ሶስትን ስንተካ የዋይ ቫሉ 12 ነው እየመጣልን ያለው ግን እዚህ ጋር ኦርደር ፔር ሶስት እና ዘጠኝ ነበር የተሰጠን ስለዚህ ከዚህኛው ኦርደር ፒር ጋር ስለማይመሳሰል ይሄኛው ሶሉሽን ሊሆን አይችልም ይሄኛው ኦርደር ሳትስፋይ አያደርገውም ማለት ነው ሶሉሽኑን ያለው ጥያቄ ቢል ያለው ጥያቄ ዩ ፕሎት points እነዚህን ፖንቶች እነዚህን ፖይንቶች ካርትሲያንፕሌን ፕሌን ላይ ፖይንት እናደርጋቸዋለን ወይም ሎኬት እናደርጋቸዋለን ሎኬት ስናደረግ በተመሳሳይ መስመር ላይ በተመሳሳይ ላይን ላይ የሚገኙ ፖይንቶች ከእነዚህ ውስጥ የትኞቹ ናቸው ስለዚህ ፖይንት እናድርጋቸው ወይም ካርቲሲያን ፕሌን በማድረግ ካርሲያን ላይ ሎኬት እናደርጋቸው እነዚህም ፖይንቶች ይሄኛው ዘዋይ አክስ ነው ይሄኛው ደግሞ ኤክስ ይሆናል ማለት ነው እናም የመጀመሪያው ኔጌቲቭ አንድ ና አራት ናደል ኔጌቲቭ አንድና አራት ያው የመጀመሪያው ኤክስ ፓርት ኔጌቲቭ አንድ ነው ስለዚህ ኤክስ ፓርት ኔጌቲ አንድ የምናገኘው እዚህ ጋር ነው የምናገኘው ከዛ አራት ደግሞ የዋይ ፓርት ፖቲቭ ነው እዚህ ጋር ነው የሚሆነው ማለት ነው እናም ፖይንት ስናደርግ ምንድው ከዚኛው ከኔጌቲቭ አንድ ላይ ተነስተን ስንት ስቴፕ ወደ ላይ ወደላይ እናደርጋለን አራት ስቴፕ ስፕ እናደርጋለን። ስለዚህ ፖንን እዚህ ጋር ነው ማለት ነው ማለትነው የምናገኘውቲ ና እጋር ይሆናል ፖንቸው ዜሮ ዜሮ ደግሞ ኦርጅን ነ ኦርጅን ማለት እዚህ ጋር ነው የሚሆነው ሁለት እና ስምንት ማለት ሁለት የኤክስ ፓርት ነው ስለዚህ እዚህ ጋር ሁለት እናገኛለን ስምንት የዋይ ፓርት ስለሆነ ዋይ አክስን እናስረዝመው ላይ ነው ስለዚህ ስምንት ይ እዚህ ጋር ዋይ ፓርት ላይ ነው የምናገኘው ሁለት እናም ሁለት ስምንት ነው ድረው ስናደርግ ከሁለት ላይ ተነስተን ስንት ስቴፕ ወደ ላይ ሙቭ እናደርጋለን ስምንት እስከምንደርስ ድረስ ወደ ላይ ሙቭ እናደርጋለን ማለት ነው እዚህ ጋር እናገኛለን ሶስት እና ዘጠኝ ሶስት ማለት ያው የኤክስ ፓርት ስለሆነ ኤክስ ፓርት ላይ እዚህ ጋር ነው የምናገኘው ዘጠኝ ማለት ደግሞ ፖዘቲቭ የዋይ ፓርት ስለሆነ የቱ ጋር ነው የምናገኘው ከስምንት በላይ በኩል እዚህ ጋር እናገኛለን ማለት ነው እና ፖይንቱን ሎኬት ስናደርግ እዚህ ጋር ከሶስት ላይ ተነስተን ስንት ስቴፕ ወደ ላይ ሙቭ እናደርጋለን ዘጠኝ እስካለችበት ድረስ ወደ ላይ እንመጣለን ማለት ነው እዚህ ጋር ይሆናል ስለዚህ እነዚህን ፖይንቶች ስናይ አራት ፖይንቶችን ነው ሎኬት ያደረግነው አራት ፖይንቶችን የመጀም አንደኛው እዚህ ጋር አለ ሁለተኛው እዚህ ጋር ነው ያለው ሶስተኛው እዚህ ጋር ነው ያለው አራተኛው ደግሞ ይሄኛው ነው ማለት ነው እና ከነዚህ ፖይንቶች ውስጥ በተመሳሳይ ላይን ላይ የሚገኙት በተመሳሳይ መስመር ላይ የሚገኙት የትኞቹ ናቸው እንግዲህ እነዚህን ኮኔክት ስናደረጋቸው ለምሳሌ እነዚህኛዎቹን ላይን ኮኔክት ስናደረጋቸው እንደዚህ አይነት እንደዚህ ላይ ነው የምናገኘው በተመሳሳይ መስመር ላይ እናገኛለን እችኛ ፖይንት ግን ይቅርታ እችኛ ላይን እችኛ ዚች ጋር ያለቻ ፖይንት በነዚህኛው በተመሳይ መስመር ላይ አትገኝም ስለዚህ በተመሳሳይ መስመር ላይ የምናገኛቸው እነዚህን ሁለቱን ፖይንቶች ነው እዚህ ጋር ያለው ሁለትና ስምንት እና ዜሮ እና ዜሮ ይሄኛው ሶስትና ዘጠኝ ያለበት ፖይንት ነው እዚህ ጋር ሶስትና ዘጠኝ ያለን ስለዚህ በተመሳሳይ መስመር ላይ የምናገኘው ሁለት እና ዜሮ ዜሮ ነው ማለት ነው እነዚህን ሁለቱን ነው ቀጥ ባለ መስመር ላይ የምናገኛቸው እዚህ ጋር ኔጌቲቭ አንድ እና አራት እነዚህ ሌላ ደግሞ ሶስት እና ዘጠኝ በተመሳይ መስመር ላይ አናገኛቸውም ተመሳኝ መስመር ላይ የሚገኙ ዜሮ ዜሮ እና ሁለት ስምንት ብቻ ናቸው ማለት ነው ሲ ያለው ደግሞ ትራይ ቱ ጀነራላይዝ አባት ዘ ፖንት ኦን ዘ ላይን ኤንድ ሶሉሽን ኦፍ ዘ ኢኬሽን እና እዚህ ጋር ጀነራላይዝ ስናደረግ ምንድን ነው ፖይንት ኦንዘን ላይን ቅድም ድረው ስናደረግ በተመሳሳይ ላይ ላይ ያሉ ፖይንቶች ዜሮ ዜሮ እና ስምንት ናቸው ብለን አላደር ስለዚህ በተመሳሳይ ላይ ላይ የሚገኙ ፖይንቶች በተመሳሳይ ላይን ላይ የሚገኙ ፖይንቶች ለዛ ኢኩዌሽን ምንድናቸው? ምንድን ናቸው ብለን መጥራት እንችላለን ወይም ለዛ ኢኬሽን ሶሉሽን የሆኑ ፖይንቶች በተመሳይ ላይን ላይ ይገኛሉ ብለን ኮንክሊድ ማድረግ እንችላለን አሁን እዚህ ጋር ሶሉሽን የነበሩት ዜሮ እና ስምንት ናቸው ስለዚህ እነዚህ ሶሉሽን ስለነበሩ በተመሳይ ላይን ላይ እናገኛቸዋለን ማለት ነው ስለዚህ ለሆነ ኬሽን ሶሉሽን የሆኑ ኦርደር ፔሮች በተመሳይ ላይን ላይ እናገኛቸዋለን ወይም በተመሳይ ላይን ላይ የሚገኙ ፖይንቶች ምንድን ናቸው ሶሊሽን ናቸው ለዛ ኢኩዌሽን ሶሊሽን ናቸው ብለን ጀነራላይዝ ማድረግ እንችላለን ማለት ነው ስድስተኛ ፎር ሁች ኢኩዌሽን ዳዝ ላይን ፓስ ትሩ ኦሪጅን እዚህ ጋር ተሰጥቶናል እና ከነዚህ ኢኩዌሽኖች ውስጥ የትኛው ኢኩዌሽን ነው ኦሪጅን ኦሪጅን አቋርጦ የሚያልፈው ሚንዝ ዜሮ ዜሮ የሚባል ፖይንት አቋርጦ የሚያልፈው የትኛው ኢኩዌሽን ነው የሚለውን ነው እናየው እና y ስሪ ከዚህ በፊት አይተን ነበር y ኢኳል ማለት it ሆሪዞንታል ላይን ነው ስለዚህ ሆሪዞንታል ላይን ከሆነ y አክስን ወይም y አክስ ግራፍ ላይ ላይ አክስን ላይ አቋርጦ የሚያልፈው ማለት ነው ጋር አቋርጦ ነው x ኢኳል ቱ ማለት ደግሞ ቨርቲካል ነው ብለን x አክስን ስንት ላይ ነው የሚያቋርጠው ላይ ክሮስ አድርጎ የሚያልፍ ላይ ነው ይሄ ማለት ሁለት ላይ ክሮስ አድርጎ የሚያልፍ ነው ማለት ዜሮን አይነካም ማለት ነው ሌላ ዋይ ኳልቱ ስሪ ዋይ አክስን በሶስት ላይ አቋርጦ ያልፋል ማለት እዚህ ጋር ዜሮን አይነካም ማለት ነው እና እነዚህ ላይኖች ኦርጅን ላይ ሊያልፉ አይችሉም ሲና ዲ ያለውን ስናይ ሲና ዲ ያለውን ስናይ ኦርጅን አቋርጦ ያልፋሉ ማለት ዜሮ ዜሮ አቋርጦ የሚያልፍ ላይ ነው ማለት ይሄ ይሄ ፖይንት ለዚህኛው ኢኩዌሽን ሶሉሽን ነው ማለት ነው ቅድም እዚህ ጋር ኮንክሉድ አድርገን ነበረ ሶሊሽን የሚባለው ሶሉሽን የሚባል ፖይንት በዛ ላይን ላይ እናገኘዋለን ድሮው በምናደርገው ላይን ላይ እናገኛለን ሶሉሽን ከሆነ ላይኑ ላይ ይገኛል ወይም ደግሞ ላይኑ ላይ ያለው ፖይንት ሶሊሽን ሊሆን ይችላል ማለት ነው እናም እዚህ ጋር ኤላይን ፓስ ሩ ዘ አቋርጦ የሚያልፍ ላይን ዛት ሚንስ እንደዚህ ድሮ ብናደረግ ኦሪጂን አቋርጦ የሚያልፍ ላይን ነው ማለት ልክ በዚህ አይነት ፎርም እንደዚህ አቋርጦ የሚያልፍ ማለት ነው ወይም ደግሞ እንደዚህ አቋርጦ የሚያልፍ ስለዚህ አቋርጦ የሚያልፍ ነው ማለት ዜሮ ዜሮ እዚህ ፖይንቱ ላይ የምናገኘው ላይን ነው ወይም ሶሉሽን ነው ስለዚህ ሶሉሽን ከሆነ ይሄኛውን ኢኬሽን ሳቲስፋይ ማድረግ አለበት ዛት ሚንስ እዚህ ጋር ዜሮ የኤክስ ፓርት ነው ይሄኛው ደግሞ የዋይ ፓርት ነው እናም ይሄኛውን ዜሮ በኤክስ ቦታ ላይ ዜሮ ስንተካ የዋይ ፓርት ዜሮ መምጣት አለበት ሶሉሽን ነው እስካልን ድረስ ማለት ነው ስለዚህ ዋይ ኳልቱ ኔጌቲቭ አራት ሲባዛ ዜሮ ይሆናል እና ዋይ ኳልቱ ስንት ይሆናል ማለት ነው ዜሮ ስለዚህ ኤክስ ዜሮ ስንተካ ዋይ ዜሮ ነው ያገኘ ነው ዲስ ትሩ ሶሉሽን ነው ማለት ነው እና ዋይ ኳልቶ ኔጌቲቭ ፎር ኤክስ ላይ ነው ዜሮ ወይም ኦርጅኑን አቋርጦ የሚያልፍ ላይ ይሄ ላይ ኦርጅኑን አቋርጦ ሊያልፍ ይችላል ምክንያቱም ያ ያገኘ ነው ፖይንት ይሄንን ኢኩዌሽን ሳትስፋዊ ማድረግ ስለሚችል ዲ ላይ ያለውንም ቼክ ስናደርግ ዲ ላይ ያለውን ቼክ ስናደርግ ኦሪጂኑን አቋርጦ አልካልን ዜሮ ዜሮ ማለት እዛ ፖይንቱ ላይ ይገኛል ማለት ነው ፖይንቱ ላይ ይገኛል ማለት ደግሞ ሶሉሽን ነው ማለት ነው ሶሉሽን ይሆናል ማለት ነው ስለዚህ ሶሉሽን እንደሚሆን ቼክ ለማድረግ እዚህ ጋር ኤክስ ዜሮ ዜሮ ሚንስ የኤክስ ቫሉ ነው ይሄኛው ዜሮ ደግሞ የዋይ ቫሉ ነው ስለዚህ ኤክስ ኳልቱ ዜሮን እዚህ ጋር ሶሉሽን ላይ እንተካለን ማለት ነው የኤክስ ቫሉ ዜሮን እንተካለን ዋይ ኳልቱ ሶስት ሲባዛ ዜሮ ኤክስ ዜሮ ስንተካ ዋይም ዜሮ መምጣት አለበት ረ ልክ እዚህ ጋር ባለው መሰረት ስለዚህ ዋይ ኳልቱ ሶስት ሲባዛ ዜሮ ዜሮ እናገኛለን ማለት ነው እና ኤክስ ዜሮ ሲሆን ዋይ ባሉ ዜሮ አግኝተናል እና ሶሉሽን ነው ዜሮ ዜሮ ማለት ሶሉሽን ነው ሶሉሽን ማለት ደግሞ እዛ ላይ ላይ እናገኘዋለን ማለት ነው ሶ ይሄ ማለት እዚህ ጋር ከተሰጡን ላይኖች ወይም ደግሞ ኢኬሽን ውስጥ ኦሪጂኑን አቋርጦ የሚያልፍ ላይም ይሄኛው ላይም ዲ ላይ ያለውና ሲ ላይ ያሉ ላይኖች ኦሪጂኑን አቋርጠው ያልፋሉ ማለት ነው ምክንያቱም ኦሪጅኑን አቃርጦ የሚያልፉ ከሆነ ያ ኦሪጅን ላይ የምናገኘው ፖይንት ሶሉሽን ነው ለነዛ ኢኩዌሽን ሶሉሽን ሊሆን ይችላል ማለት ነው እና በዚህ ፎርም መስራት እንችላለን